የት ሄደሽ ነበር? አባ ተልኬ አባ እውነቱን አውጪ። በእውነት በእውነት አባባ በእውነት ምን ነው ዘገየሽ? ቢዘኝ ቢዘኝ ጎልማሳው ቢዘኝ እንዴት ቢንቀኝ? መናቅ መናቅ አይደለም መና። ታዲያስ ምንድን ነው? ተላፏል ነበር? አዎ አዎ አባባ እኮ ምንድን ነው? ፍቅር እኮ ነው ምነው? ይኸውልኝ ስሙልኝ አዳምጡኝ ጉዴን ዘመናዋ ልጄ ስደረ ራሷን ስደረ ራሷን እኔ ላንዱ ድሬ ለወግ ሳስባት የመንገድ ጩልሌ እዮስ ዮስታት እዮስ ዮስታት ምን አባሽ የታባሽ ምን አባሽ ሆነሽ እንዲሁ በሜዳው ፍቅር ያዘሽ ሳውቀው ሳይሰማው ቤተ ዘመድሽ የመንገድ ጋላቢ ምን ነው ማግባትሽ? መልሽልኝ ምን ምንም አላውቅም አብሽን ይዝጋው እኮ ምንድን ነው? ፍቅር እኮ ነው ምነው? ጋብቻ ግልጽ ነው አይደለም ሚስጥር ለመመስረት ትዳር ሚዛን ነው ፍቅር ሚዛን ነው ፍቅር አባባ ትከፋ አትቆጣኝ እኔ ሕፃን አይደለሁም አውቃለሁ አቅሜ አውቃለሁ አቅሜ ሰዎች አማክሩኝ ይችን ሰው ምክር የማይገባት ሆናለች ብኩን ሰው ሆናለች ብኩን ሰው የአባቴ እናት ባህል ሁሉም ተረሳና ጋብቻ መንገድ ላይ ሆነ በጎዳና ሆነ በጎዳና ሙሽሪት ሙሽራው ሁለቱም ሳቁ ነበረ ጋብቻ እንታጣየቱ አሁን ኤቢሲዲን ስልጣኔ ተምራ ዛሬ ትታያለች ልጄ ራሷን ድራ ሳብሽ አይከፋ። አዎ አዎ አባባው ካወቅሽ ቆይቷል። አመት ሆኖናል። አመት ቆይታችኋል። አዎ አዎ አባባው ጠባዩ ደህና ነው። በጣም በጣም ሸጋ ነው። በጣም አስታውቂኛ። እሺ እሺ አባብዬ እሺ እቤት ይምጣና እሺ
ሻይ ቡና በይው።